የአንድነት ተከታይ የሆኑ ኡጋንዳውያን ወደ ኢትዮጵያ መምጣታቸው ይታወቃል። የውጭ ጉዳይ ሚኒስቴር ከሰሞኑ በሰጠው መግለጫ እነዚህ ኡጋንዳውያን ወደ ኢትዮጵያ የገቡት የምጻት ቀን ደርሷል በሚል ኢትዮጵያን መሸሸጊያ ለማድረግ ነው በሚል መረጃ መስጠቱ ይታወቃል። ይሁንና እነዚህ ተጓዦች ያረፉበት የኛንጋቶ ሞረዳ አስተዳዳሪዎች ኡጋንዳውያኑ የመጡት የምጻት ቀን ሽሽት ሳይሆን አካባቢውን ለማየትና የቤተክርስቲያንን መልእክት ለማድረስ ነው ሲሉ ተናግረዋል። በቆይታችን በዝርዝር ታደምጡታላችሁ። ገዢው ፓርቲ ብልጽግና ዋና ዋና ሚዲያዎች ናፍኖ የራሱ ልሳን አድርጓቸዋል ሲል ኢዜማ ወቅሷል። የመረጃችን አካል ነው። ዛሬ በአማራ ክልል እንጅባራ ከባድ የሚባል የመኪና አደጋ ደርሷል። በአደጋው በርካታ ህጻናት ጉዳት የደረሰባቸው ሲሆን እስካሁን አራቱ ህይወታቸው አልፏል። ስለ አደጋው ዝርዝር ሁኔታም እነግራችኋለን። ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምናላችሁ። ኢትዮ ኢምፓክት ነው። ያነሳናቸውና ሌሎችም ጉዳዮች ይዘናል። አብራችሁን ቆዩ። ኡጋንዳ ምስራቃዊ ክፍል በመቶች የሚቆጠሩ ኡጋንዳውያን ወደ ኢትዮጵያ የተሰደዱት የምጻትን ቀን ሽሽት ነው መባሉ ሐሰት መሆኑን የኛንጋቶ ሞረዳ ባለስልጣን ተናግረዋል። በደቡብ ኦሞ ዞን የኛንጋቶ ሞረዳ ምክትል አስተዳዳሪ የሆኑት ሎኪኛኒ ጋሙርሌ ኡጋንዳውያኑ በወረዳው እንደሚገኙ አረጋግጠዋል። አመጣጣቸው አካባቢውን ለማየትና የቤተክርስቲያን መልእክት ለማድረስ ነው ሲሉ መናገራቸውን ቢቢሲ ዘግቧል። ይህንንም ከፌደራል ደህንነት መስሪያ ቤት ለመጡ አካላት ማስረዳታቸውን ምክትል አስተዳዳሪው ገልጸዋል። ይሁን እንጂ የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ትናንት ሐሙስ መጋቢት 21 2015 ዓ.ም በሰጡት መግለጫ ኡጋንዳውያኑ የምጻት ቀን በአካባቢያችን ይኖራል፣ ሞት መፈናቀል ይኖራል ብለው በመስጋት የገቡ መሆናቸውን ተናግረዋል። ኡጋንዳውያኑ ከምስራቅ ኡጋንዳ በተለይም ሴራሬ፣ ኩሚና ጎራ ከተባሉ አካባቢዎች የመጡ መሆናቸውንም ቃል አቀባዩ ጠቅሰዋል። የቱርክ መንግስት የዜና ወኪል አናዶሉ ከአንድ ወር በፊት የኡጋንዳን ፖሊስ ጠቅሶ በመቶች የሚቆጠሩ ኡጋንዳውያን የአንድ ሃይማኖታዊ ቡድን ተከታዮች ወደ ኢትዮጵያ መሰደዳቸውን ዘግቦ ነበር። ሃይማኖታዊ ተጓዦቹ የሚገኙበት ወረዳ ምክትል አስተዳዳሪ ዜጎቹ በቁጥር ህጻናትና ሴቶችን ጨምሮ 277 እንደሚደርሱና በቤተ ክርስቲያን የእንግዳ መቀበያና በግለሰቦች መኖሪያ ተጠልለው እንደሚገኙ ገልጸዋል። ኡጋንዳውያኑ ወደ ኢትዮጵያ የተሰደዱት የምጻት ቀንን ሽሽት ነው መባሉን ግን የተሳሳተ መረጃ ነው ሲሉ አጣጥለውታል። ከወረዳቸው ከዚህ ቀደም ባዘጋጁት ፌስቲቫል ላይ ከኬንያ ቱርካና፣ ከደቡብ ሱዳንና ከኡጋንዳ አንድ ቋንቋ የሚናገሩ ሰዎች ተሳትፎ እንደነበር ያስታወሱት ምክትል አስተዳዳሪው እነዚህ የመጡት በታሪክም ኛንጋቶ ማህበረሰብ ከኡጋንዳ ነው የመጣው ብለው ስለሚያምኑ አካባቢውን ለማየት ነው ብለዋል። አቶ ሎኪኛኒጋ ፍልሰተኞቹ ታህሳስ ወር ውስጥ ወደ ኢትዮጵያ መግባታቸውን ገልጸው እንመለሳለን ከማለት ውጪ መቼ እንደሚመለሱ እንዳልገለጹላቸውም ተናግረዋል። እነርሱ ሲመጡ ዝናብ አልነበረም። ዝናብ እስኪዘንብ ድረስ ቆይተን ለእናንተ ዘር ሰጥተን ነው የምንሄደው። እግዚአብሔር የነገረን መልእክት ይህ ነው። ከዚያ በኋላ እንመለሳለን ነው ያሉት ብለዋል። በኢትዮጵያ በድርቅ ከተጎዱ አካባቢዎች አንዱ በሆነው ደቡብ ኦሞ ዞን በድርቁ ሳቢያ በርካታ እንስሳት የሞቱ ሲሆን በሰዎች ላይም ጉዳት ደርሷል። አሁን ላይ ግን በአካባቢው ከፍተኛ ዝናብ እየዘነበ ቢሆንም ኡጋንዳውያኑ አሁንም በስፍራው እንደሚገኙ ምክትል አስተዳዳሪው ጨምረው ተናግረዋል። አናዶሉ በዘገባው የሃይማኖት ቡድኑ ተከታዮች የዓለም ፍጻሜ ኡጋንዳ ውስጥ ከሚኖሩበት አካባቢ ይጀምራል ብለው በማመን ከጥፋቱ ለመሸሽ እንደተሰደዱ ፖሊስ በምርመራ ያረጋግጫለሁ ማለቱን አስነብቦ ነበር። ተከታዮቹ በአካባቢው ሞት እንደሚከሰትና እዚያ አካባቢ የሚኖር ሰው በሙሉ እንደሚሞት በመሪዎቻቸው እንደተነገራቸውም ፖሊስ ጨምሮ ለዜና ወኪሉ ገልጿል። ግለሰቦቹ ወደ ኢትዮጵያ ለመሰደድም ለትራንስፖርት ሲሉ ንብረታቸውን እንደሸጡ ተነግሯል። የኡጋንዳ ፖሊስ በበኩሉ በመንደሩ በሚገኘው ክራይስት ዲስፕለስ ቸርች የሚባለው የሃይማኖት ቡድን ላይ ምርመራ እያካሄደ መሆኑን ፖሊስ ለአናዶሉ ገልጿል። በኡጋንዳ ለሰዎች ተገቢ ያልሆነ መረጃ በመንገድ ለሞት የሚዳርጉ በርካታ ሃይማኖታዊ ቡድኖች አሉ። እንደ አውሮፓውያን አቆጣጠር በ2000 በደቡብ ምዕራብ ኡጋንዳ ካኑንጉ ዲስትሪክት ጆሴፍ ኬቦቴሬ የተባለ የሃይማኖት ቡድን መሪ ላማኞቹ ዓለም በቅርቡ ሊጠፋ እንደሆነና ንብረታቸውን እንዲሸጡ በመንገድ ገንዘቡን ከተቀበለ በኋላ የቤተ ክርስቲያኑን በር ዘግቶ እሳት ለቆባቸዋል። በዚህም 700 የሚሆኑ ሰዎች መሞታቸው ይታወሳል። ማዕቀብ የተጣለበት የሰሜን ኮሪያ ድርጅት ለኢትዮጵያ የራዲዮ መገናኛ መላኩ ተሰምቷል። የሰሜን ኮሪያው ግሉኮም ኮርፖሬሽን የተመረቱ ሁለት የሬዲዮ መገናኛዎችን ባለፈው የፈረንጆቹ ዓመት ወደ ኢትዮጵያ መላካቸው ተሰምቷል። በአውሮፓ ህብረት ማዕቀብ የተጣለበት ድርጅት ወደ ኢትዮጵያ የላካቸው የራዲዮ መገናኛዎችን መከላከያ ሰራዊት እየተጠቀመባቸው መሆኑን ወደፊት ይፋ የሚደረግ የተባበሩት መንግስታት ድርጅት የባለሙያዎች ቡድን ሪፖርት ማረጋገጡ ተነግሯል። ስሙ ያልተጠቀሰ የመንግስታቱ ድርጅት አባል ሀገር ለባለሙያዎች ቡድን እንዳስታወቀችው ሁለቱ የግሉኮም
የተወሰዱ መሳሪያዎች ወደ ኢትዮጵያ መከላከያ ሚኒስቴር በሰኔ 2022 ለሀገርቱ መከላከያ ሰራዊት አገልግሎት እንዲውሉ ተልከዋል። የመሳሪያው ዝውውር የተካሄደው አውሮፓ ህብረት በድርጅቱ ላይ ማዕቀብ በጣለበት ሁኔታ ውስጥ መሆኑ የሰሜን ኮሪያ የስለላ ቢሮ እጅ እንዳለበት ያሳያል ተብሏል። የሀገር ውስጥ ሚዲያዎች በህዳር ወር ውስጥ የጦር ኃይሎች ጠቅላይ ታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የግሉኮም ሬዲዮ ግንኙነት መሳሪያዎችን ሲጠቀሙ የሚያሳዩ ፎቶዎችን ማዘዋወራቸው ተሰምቷል። ከጠቅላይ ታማዦር ሹሙ በተጨማሪ ጠቅላይ ሚኒስትር አብይ አህመድ በመሳሪያዎቹ ሲጠቀሙ የሚያሳይ ምስል ይፋ ተደርጓል። ይሁንና የአውሮፓ ህብረት የማዕቀብ መርማሪዎች ከኢትዮጵያ መንግስት ምላሽ እንዳላገኙ ተነግሯል። እንደ ኤንኬ ኒውስ ዘገባ የኢትዮጵያ ውጭ ጉዳይ ሚኒስቴርና የመከላከያ ሰራዊት በጉዳዩ ዙሪያ ለቀረበላቸው ጥያቄ ምላሽ አልሰጡም። ግሉኮም ኮርፖሬሽንም በተመሳሳይ ለቀረበለት ጥያቄ እስካሁን ምላሽ አለመስጠቱ ተገልጿል። ምንም እንኳ ድርጅቱ በማዕቀብ ውስጥ ነው ቢባልም ምርቶቹ ኤርትራን ጨምሮ በምስራቅ አፍሪካ ሀገራት በስፋት በጥቅም ላይ የዋሉ እንደሚገኙ ተዘግቧል። እንደ አውሮፓውያን አቆጣጠር በ2018 ጀምሮ የተባበሩት መንግስታት ድርጅት በሰሜን ኮሪያ ላይ አዲስ ውሳኔ አለመወሰኑ ቁጥጥሩን አስቸጋሪ አድርጎታል የተባለ ሲሆን ከኢትዮጵያ ጋር በተያያዘው ጉዳይ ቀጣይ ስለሚወሰዱ እርምጃዎች የተባለ ነገር የለም። ለጉብኝት ከከተማ በወጡ ህጻናት ላይ አሰቃቂ የትራፊክ አደጋ ደርሷል። በአደጋው እስካሁን የአራት ህጻናት ተማሪዎችና የአንድ መምህር ህይወት አልፏል። በአማራ ክልል እንጅባራ ከተማ የመዋለ ህጻናት ተማሪዎችን ይዞ ለጉብኝት የወጣ መኪና ባጋጠመው የትራፊክ አደጋ የአራት ህጻናት ተማሪዎችና የአንድ መምህር ህይወት ማለፉ ተሰምቷል። የእንጅባራ ኮሚኒኬሽን የትራፊክ አደጋው መድረሱን የሚያረጋግጥ መረጃ በገጹ የለጠፈ ቢሆንም ዝርዝር መረጃ አላወጣም። አደጋው ያጋጠመው ዳሳሽ አካዳሚ የተባለ የህጻናት ትምህርት ቤት ህጻናት ተማሪዎች ላይ ነው። ህጻናቱ በሰርቪስ መኪና ዶንደር ፏፏቴ ወደ ተባለ ቦታ ዛሬ መጋቢት 22 ቀን 2015 ዓ.ም ከጧቱ 2 ሰዓት ለጉብኝት ከከተማ ወጥተው እንደነበር ተሰምቷል። የትራፊክ አደጋው ከባድ መሆኑ የተነገረ ሲሆን እስካሁንም የሶስት ህጻናት ህይወት ወዲያውኑ ማለፉና አንድ ህጻንና አንዲት መምህርት ወደ ህክምና እንደደረሱ ህይወታቸው ማለፉ ተሰምቷል። ከባድ የአካል ጉዳት ያጋጠማቸው ህጻናት መኖራቸውም የተነገረ ሲሆን የአካል ጉዳት ያጋጠማቸው ህጻናት በእንጅባራ ጠቅላላ ሆስፒታል ህክምና እያገኙ ነው ተብሏል። ወደ ህክምና ከገቡት መካከልም አራቱ አገግመው ወደ ቤተሰቦቻቸው ተቀላቅለዋል። ገዢው ፓርቲ ዋና ዋና ሚዲያዎችን አፍኖ የራሱ ልሳን አድርጓል ተባለ። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ገዢው ፓርቲ የሀሳብ የበላይነትን ለማሳየት የመጫወቻ ሜዳ ከሆኑት መካከል ዋነኛ የሆኑትን የሚዲያ ተቋማት አፍኖ የፓርቲ ልሳን አድርጓቸዋል ሲል ገልጿል። ጠቅላይ ሚኒስትር አብይ አህመድ መጋቢት 19/2015 ዓ.ም በህዝብ ተወካዮች ምክር ቤት ለተነሱላቸው ጥያቄዎች መልስ ሲሰጡ በሀሳብ የበላይነት ካልሆነ የመንግስት ስልጣን በኃይል ሊያዝ እንደማይቻል ሲገልጹ ነበር ያለው ኢዜማ፣ ይሁን እንጂ የሚሉን አይነት የሀሳብ የበላይነት ያለው መንግስት መመስረት አስቸጋሪ መሆኑን አውቀው የሚዲያ ተቋማቱን ነጻና ገለልተኛ ለማድረግ የሚመሩት መንግስት ልዩ ትኩረት ሰጥቶ ሊሰራበት ይገባል ሲል አሳስቧል። ፓርቲው በማህበራዊ ትስስር ገጹ እንዳሰፈረው በማህበረሰቡ ሰፊ ተደራሽነት ያላቸው የህዝብ መገናኛ ብዙሃን ከለውጡ ማግስት ጀምሮ ከዚህ ቀደም እንደነበረው ሁሉ በገዢው ፓርቲ ተጽዕኖ ስር መውደቃቸውን አንስቷል። በዚህም ለሀሳቦቻችን እድል ተነፍገናል ካለ በኋላ እድል ከሰጡ እንኳን እነሱ በሚፈልጉት መንገድ ብቻ ነው ሲል አመላክቷል። ጠቅላይ ሚኒስትሩ የመገናኛ ብዙሃን አዋጅን በተጻረረ መንገድ የኢትዮጵያ መገናኛ ብዙሃን ባለስልጣን የቦርድ አባላት አድርገው ሾማቸው የፓርቲያቸውን አመራር አባላት ከተቋማቱ በማንሳት የተጠቀሰው ችግር እልባት እንዲያገኝ ጠይቋል። በተጨማሪም ባለቤትነታቸው በውል የማይታወቁ የፓርቲው ልሳን የሆኑትን የመገናኛ ብዙሃን ምንነትና ህጋዊነት ለህዝብ ግልጽ ይደረጉ ሲል ፓርቲው ጠይቋል። አድማጭ ተመልካቾቻችን ከኢትዮ ኢምፓክት የለቱ መረጃዎቻችን ተጠናቀዋል። ቻናላችንን ላይክ፣ ሼር፣ ሰብስክራይብ በማድረግ አብሮነታችን ይቀጥል። አብራችሁን ስለነበራችሁ እናመሰግናለን።